ያኛው ሐሳቡ ምንድነው? በምንድን ነው መቀየር ያስፈልገው? ምን ምኖች ላይ ነው ለውጥ የመጣው የሚለው ደግሞ ዶክተር ታደሰ ወደ መድረክ መጥተው እንዲያብራሩ ጋብዝ። አመሰግናለሁ። የኒው ፕሬዘንቴሽን ወይም የዲስከሽን ፖይንቶች ፎከስ የሚያደርገው በአዋጁ እና በደንቡ የኢትዮጵያ ኢንቨስትመንት አዋጅ 1180 እና ይህንም የአዋጅ በዝርዝር ኢንቨስትመንት ደንብ 474 ላይ ያሉት ሜጀር የሆኑ ዲፓርቸር ፖይንቶች ኢንዲኬት ለማድረግ ነው። ቅድም ፋንቱ እንዳቀረበችው ባለፉት ሁለት ዓመታት ውስጥ ሲሪየስ ሪፎርም ስራዎች ውስጥ ኢንጌጅ አድርገን ቆይተናል። በሁሉም ጉዳዮች ኢንቨስትመንት አዋጅ ወይም ኢንቨስትመንት ደንብ ይመለሳል ማለት ባይሆንም ቅድም ከተነሱት ክሪቲካል ከሆነ ኢሹዎች ገሚሶቹ ወይም የተወሰኑቶቹ ግን በዚህ አዋጅ ሊመለሱ የሚችሉበትን የህግ ስርዓት ለማበጀት ወቅት የተደረገው በውስጥ ከኢኮኖሚ ሊበራላይዜሽን አንጻር መንግስት እየወሰዳቸው የነበሩት የተለያዩ እርምጃዎችን በህግ አንቀር ስለሚያስፈልግ የሚከፈቱ የማይከፈቱ ተዘግቶ የሚቆዩ የኢንቨስትመንት መስኮችን ማደራጀት አስፈላጊ ነበር። ይህም አዋጅ ከዛ ባለፈም የኢንቨስትመንት አስተዳደሩ የፈጠራቸው ሲሪየስ የሆኑ ማነቆዎች ኤክስተንዛ ኢንቨስትመንት ህግ የሚመለስ እስከሆነ ድረስ ሁሉም ኢሹዎች በኢንቨስትመንት አዋጅ ላይ ሊመለሱ አይችሉም። ግን የተወሰኑቶቹ በተለይ ደግሞ የኢንቨስትመንት አስተዳደር አሰራራችን ዘመናዊ ማድረግ፣ ትራንስፓረንት ማድረግ፣ በቀጣይ የገደብ ጋር ማያያዝ መቻል፣ እንደዚሁም ኢንቨስተሮች ኤክስፐክት የሚያደርጓቸው የአስተዳደር ሰርቪሶችን ሞር ፒላር በሆነ ኮንቴክስት ማስቀመጥ መቻል እና በህግ የሚገዛ ትግልጽ መስራት ማዘጋጀት የዚህ አዋጅ እና የደንቡ ዋና ኦብጀክቲቮች ነበሩ። የተወሰኑቶቹን ጥያቄዎችን በዚህ አዋጅ ላይ ይመለሳል የሚል ሀሳብ። ከዚህም አንጻር የኔ ፕሬዘንቴሽን በዋናነት ሜጀር የሚባሉት 769 ላይ ተመስርተው የነበሩት የኢንቨስትመንት አሰራሮች እና የኢንቨስትመንት አዋጁ ያስተናገዳቸው የሚከፈቱ ላይ የተዘጉ የኢንቨስትመንት ኦፖርቹኒቲዎች መሰረት በማድረግ በዚህ አዋጅ ሜጀር ዲፓርቸሮች ምን መልክ አላቸው በምን ሁኔታ ይገለጻሉ፣ በተለይ ክልል ኢንቨስትመንት አካላት ጋር የሚኖረው ግንኙነት የሚመለከቱ ሀገራዊ እና ክልላዊ ኢሹዎችስ በምን መልኩ ነው ሞር አርቲክሌት የተደረጉ በዚህ አዋጅ ላይ የሚለውንም ኢንፋሳይዝ አድርጌ ለማቅረብ ነው የመረጥኩት። እንግዲህ ፔስ ኦፍ ሊበራላይዜሽን ባለፉት ሁለት ዓመታት በተለያዩ አጋጣሚዎች መንግስት ከሚስማራችን ታ መረጃዎች እንደሰባችሁት መንግስት ለግሉ ዘርፍ በኢኮኖሚ ውስጥ የሚኖረው ተሳትፎ ከማስፋት አንጻር ብዙ የፖለቲካል ኮሚትመንቶችን ገብቷል። እነዚህ የሚገቡ የፖለቲካል ኮሚትመንቶችም አዋጅና በደንብ ላይ ነው። ከዚህ አንጻር አዋጁ ላይ ከተመለከቱት ሜጀር የሆኑ ዲፓርቸር ፖይንትስ አንዱና ዋናው መንግስት ቀደም ሲል በሞኖፖል ይዟቸው ወይም ለራሱ ብቻ ኤክስክሉሲቭ ሪዘርቭ አድርጓቸው የነበሩ የኢንቨስትመንት ዘርፎችን ሙሉ በሙሉ መተው መቻሉ ነው። አሁን ያለው አረዳደት ከተመለከታችሁ የመጀመሪያው ፒላር ወደ አምስት የሚሆኑ ዘርፎች በቅንጅት ከመንግስት ጋር በጋራ የሚለው ወይም ደግሞ በጆይንት ቬንቸር የሚለው አድርጎ የሚጨምሩ ስለዚህ ኢንትሪ ፖይንቱ ለመንግስት ብቻ የተከለለ የሚል የኢኮኖሚ ዘርፍ ከአሁን በኋላ እንደማይኖር ያሉ ዘለበለ ኮሚትመንት ፓርት ዘ ጋቨርንመንት ኢንተርምስ ኦፍ ሀው ፋር ኢት ዋዝ ቱ ጎ በሊበራላይዜሽን ፓዝዌይ ላይ የሚያሳይ ነው። የመጀመሪያ ኢንትሪ ፖይንት ጆይንት ቬንቸር ከመንግስት ጋር የሚሆነው ከዛ በኋላ ያለው ሁለተኛው ኢንትሪ ፖይንት ለአገር ውስጥ ባለ ሀብቶች ተከልሎ ወደ 32 የሚጠጉ አንዳንዶቹ ስትራቴጂክ አንዳንዶቹ ደግሞ ለስትራቴጂክ የሆኑ የኢኮኖሚ ዘርፎችን ነው ለመዘርዘር የሞከረው። በሶስተኛ ደረጃ ያለው ኢንትሪ ፖይንት ስንመለከት ደግሞ ከአገር ውስጥ ባለ ሀብቶች ጋር በቅንጅት ማለትም በውጭ ሀብቶች እና በአገር ውስጥ ባለ ሀብቶች በቅንጅት ሊለው የሚችሉ በጣም ስትራቴጂክ የሆኑ ወደ 7 የሚሆኑ ዘርፎችን በማደራጀት ነዋዎች እና ደንቡ ኦርጋናይዝ የተደረገ ቤዚካሊ ይሄ አዲሱ አፕሮች ከ79 የሚለው ዋናው ግምት ነው ከተባለ አሁን በተቻለ ኤግዞስቲቪቲ ይዘር ከመንግስት ጋር በጆይንት ቬንቸር ወይም ደግሞ ከአገር ውስጥ ባለሀብቶች ጋር በጆይንት ቬንቸር እንደዚሁ ለአገር ውስጥ ባለሀብቶቻችን ብቻ ይዘር ያደረግናቸው የኢንቨስትመንት አማራጮች በሙሉ ኤግዞስቲቪ ሊስት አድርገናል። ከእነዚህ ውጭ ያለ ማናቸው ወይ የኢንቨስትመንት ኦፖርቹኒቲ ለመጫናት ሙሉ በሙሉ ክፍት ነው የሚለውን ፒክቸር ለመሳል ነው። ኢንፋክትም ተጨማጭ የተደረገው ሲደመር አምስቱ ዘርፍ ውጭ ያለ ማናቸው የኢንቨስትመንት ኦፖርቹኒቲ በኢትዮጵያ ውስጥ አሁን በተጨባጭ ለውጭ ባለሀብቶች የተከፈተ ይሆናል ማለት ነው። የኔጌቲቭ ሊስቲንግ አፕሮቻችን አይ ቀደም ሲል ከፐርሰፕሽን ጋር በተያያዘ ኢትዮጵያ ካይንድ ኦፍ ኤግዞስቲቭሊ ሊስት አድርገን ስለነበረ በ769 ላይ የተዘጋች ናት፣ ለውጭ ባለሀብቶች ብዙም ክፍት የሆኑ ኦፖርቹኒቲዎችን የሚያስተዋውቅ አይደለም ወይም የሚያጓዳጃጀት የሚለው ካይንድ ኦፍ ሮንግ የሆነ ፐርሰፕሽን
ፓቴና ፐርሰፕሽን ዲስፔል በማድረግ አሁን ያው እነዚህ ናቸው የምንፈልጋቸው ዘርፎች። በዚህ መልኩ ያደረጋቸው ዘርፎች ለእነዚህ የባለሀብቶች የተከፈቱ ናቸው፣ ሪዘርቭ የተደረጉ ናቸው። ከዚህ ውጭ አንደሆነ ይ ኦፖርቹኒቲ ግን ግራብ ንክ ዩዝ ኦፍ የሚለው ግልጽ የሆነ መልእክት ለማሳለፍ ነው እየተሞከረው። ይሄ አንድም ሊበራላይዜሽኑ በዚህ ፔስ ራን የተደረገ ለማሳየት ነው። ሁለተኛ ግን ፎሬን ዳይሬክት ኢንቨስትመንት ሜከር ብሬከር ነው ወደ የኢትዮጵያ ኢኮኖሚክ ፕሮስፔክት እና በዛ ኮንቴክስት ኤፍዲአይ ብዙ ስፔስ እንዲያገኝ በአጠቃላይ የግል ዘርፉ በኢኮኖሚክ ላንድስኬፕ ብዙ የሚሳተፍበት ሜዳ እንዲያገኝም የሚያስችለው ነው ማለት ነው። በመሆኑም ደንቡ ላይ በዝርዝር ለተመለከተው እነዚህ በጄቪ ከኢትዮጵያ መንግስት ጋር የሚካሄዱ ኢንቨስትመንቶች በተቻለ መጠን በጣም ውሱን የሆኑት ኦርስ በጣም ኢምፖርታንት ናቸው፣ ግን በጣም ውሱን የሆነ ቁጥር ያላቸው በአጠቃላይ ብዙ ዘርፍ ለውጭ ባለሀብቶች ቀላል የማይባለው ዘርፍ ለዶሜስቲክ ባለሀብቶቻችን፣ ከዛ ውጭ ያሉት ጥቂቶቹ ደግሞ በዚህ መልኩ ከመንግስት ጋር ጆይንትሊ ለሚካሄድ ኢንቨስትመንት እንዲደረጉ ሙከራ የተደረገው። ገሚሶች ውስጥ መለከቷቸው ለምሳሌ መጀመሪያ ላይ ማኑፋክቸሪንግ ኦፍ ዊፐንስ አሚኒሽን ኤክስፕሎሲቭስ እና የሚለው በፊተኛው አዋጃችን ላይ ነው። እነዚሁ ጄቪ ከገቨርመንት ጋር የነበረ ነው። ኢንተርናሽናል ኤር ትራንስፖርት ሰርቪስስ አሁን በጄቪ ከመንግስት ጋር መንግስት በወሰነ ሰዓት ፐርሱ ሊደረግ የሚችል ኢንቨስትመንት አማራጭ ሆኖ ቀርቧል። ኢምፖርትና ኤክስፖርት ኦፍ ኤሌክትሪካል ኤነርጂ ስትመለከቱት በፊት ለመንግስት ብቻ የተገለለ ዘርፍ ነበረ። አሁን ተሻሽሎ ከመንግስት ጋር በሚካሄድ ቬንቸር ባለሀብቶች ሊያካሄዱት የሚችሉት ኢንቨስትመንት ዘርፍ ሆኖ ተመልክቷል። ወደ ዶሜስቲክ ኢንቨስትመንት ስንመጣ አይ ቲንክ ስቲል ይህም ራሱ የራሱ የሆነ ሽች ሊያስነሳ ይችላል። ወደ 32 የሚደርሱ ዘርፎች ናቸው እንግዲህ ለአንዱ ባለሀብቶች ሪዘርቭ የተደረጉት። ይህም ፕሪሳፖዝ የሚያደርገው ስቲል በሊበራላይዜሽን መንገዱ ላይ ብዙ መንገዶች መጓዝ አለብን፣ ግን በአንድ የኢኮኖሚ ሊበራላይዝ አደረገው ብዙዎቹ የኢኮኖሚ ሴክተሮች አይዘር በፖሊሲ በፖለቲካ ምክንያት ወይም በሌሎች ራሽናል ኮንሲደሬሽንስ መንግስት እንደተዘጉ እንዲቆዩና ለግል ሊጋል ቲሙ መሰረታዊ የምልከታ አቅጣጫው የሚነሳው መንግስት በእያንዳንዱ ዘርፍ ምንድን ነው ማድረግ የሚፈልገው የፖሊሲ ዳይሬክሽን ሲመጣው ከመንግስት አንጻር ነው። በእያንዳንዱ ዘርፍ እነዚህ ዘርፎች አሁን ባለበት ሁኔታ ብንከፍታቸው ኢሹ ቦዝ ፖለቲካና ኢኮኖሚካ ላይ አያስነሱ። እነዚህ ዘርፎች አሁን ባሉበት ሁኔታ ለሚኒስትሪ ገርሰስ ብቻ ሪዘር ተደርገው ቢቀጥሉ ፖለቲካል ኢምፐራቲቮችም ኢኮኖሚክ ኢምፐራቲቮችም ያስገድዳሉ ካለ ሊጋል ቲሙ ያን ተረቶ ብቻ ኦርኬስትሬት ማድረግ ብቻ ነው የሊጋል ቲሙ ሬስፖንሲቢሊቲ የሚሆነው እና በዚህ ኮንቴክስት ተመለከቱ ፕሮባብሊ 32 ስቲል ሂውጅ ናምበር ኦፍ ዘርፎች ለአንዱስ ባላት ብቻ የታጠሩ መሆናቸው ጋር ተያይዞ ኢሹዎችን ሊያስነሳ ይችላል። ግን በእያንዳንድ ኤሪያም ላይ በተቻለ መጠን የውጭ ባለሀብቶች ሊሳተፉ ኢቨን ዶሜስቲክ ኢንቨስተሮች ብቻ ሊዘግ ተደረጉ ብለናቸው የውጭ ባለሀብቶች ሊሳተፉ የሚችሉባቸው ብዙ ካቢያቶች ይባላሉ። እነዚህ ግን እነዚህ ያ ግን ያስቀመጥናቸው ብዙ እንትኖች አሉ። ትልቁ አሁን እንደምታውቁትላቸው የሆልሴል እና የሪቴል ትሬድ ላይ ያለው ኢሹ፣ ምክንያቱም ሆልሴልና ትሬድ የሪቴል ትሬድ በሚያሳትፈው የባለሀብቶች ብዛት ቁጥር ትልቁን ሚና የሚጫወተው የኢትዮጵያ ኢኮኖሚ ሰርሰው የአብዛኛው ኢትዮጵያዊ የላይቭሊሁድ መሰረትን ከእነዚህ የንግድ እንቅስቃሴዎች ጋር የተያያዘ ከመሆኑ ጋር በተያያዘ ቀደም ሲል የነበረ የመንግስት ፖሊሲ አሁን እንደቀጠለ የሚገኘው ቤዚካሊ ሆልሴልና ሪቴል በላጎስ ባለሀብቶች ሪዘርቭ እንደተደረገ የሚቀጥልበትን ሲናሪ። ነገር ግን አዲሱ ካሪያት ነው የሆልሴልና የሪቴል ትሬድ አንደርቴኪንግ በኮመርሻል በኤሌክትሮኒክ ኮመርስ ወይም በኤሌክትሮኒክ ፕላትፎርሞች የሚካሄድበት እድልን ያሰበ ባለሀብት ከመጣ ግን የውጭ ባለሀብት ክፍት የሚሆንበትን ሲናሪ ያሰበ። ስለዚህ ፕሪንስፕሉ የስ ሆልሴልና ሪቴል ትሬድ ስቲል ሪዘርቭ ለዶሜስቲክ ኢንቨስተሮች፣ ነገር ግን አዲስ ቴክኖሎጂ በማስተዋወቅ አንጻርም ዓለምን ወደዛው ዳይሬክሽን ወደ ኢኮመርስን በጣም ጌት እየሆነ የሆነበት ሲናሪዮ አይደለም። በሌሎቹ ትልልቋቸው ሀገሮች በአፍሪካ ኮንቴክስት በጣም ፍጥነት እያየ ነው የመጣ ነው። ከሆነ አንጻር በኢኮመርስ ፕላትፎርም ላይ ሆልሴል እና ሪቴል አካሄዳል የሚሎች ባላት ከመጣ ግን ይህ ኦፖርቹኒቲ ክፍት ሊደረግላቸው ተደርጓል ማለት ነው። በሌሎችም ኤሪያዎች ለምሳሌ 13 ቁጥር ላይ ይሄ ሊዝ ኦፍ ኢኩዊፕመንትስ የማሽነሪስ የቬሂክልስ ጋር በተያያዘ
ዶሜስቲክ ኢንቨስተሮች የተዘጋበት ሲናሪዮ እንዳለ ሆኖ ግን ኢንዱስትሪ ስፔሲፊክ የሆነ ኢኩዊፕመንቶችን ኪራይ ሊሆን ይችላል፣ የማሽነሪዎችን ኪራይ ሊሆን ይችላል፣ ስፔሻላይዝ የሚባሉ መኪኖች ላይ ለመጫዋቶች የሚከፈል በካቢያት ማለት ነው። መሰረቱ ያሆኑ ያሆኑ በካቢያት ከዶሜስቲክ ኢንቨስትመንት ከኢንቨስተሮች ውጭም ለውጭ ባለሀብቶች የሚከፈልበትን ሲናሪዮ አስቧል። ትራንስፖርት ሰርቪስ ላይ በጣም ትልቅ የሆነ ፓኬጅ ለውጭ ባለሀብቶች ሪዘርቭ የተደረጉ ፊዚካሊ በአጠቃላይ የትራንስፖርት ሰርቪሶች ለዶሜስቲክ ባለሀብቶች የተዘጉ ሆነው፣ ነገር ግን ለምሳሌ ሬልዌይ ትራንስፖርት እናስቡነ ኬሚካል ትራንስፖርት፣ ኮልድ ቼን ትራንስፖርት ደግሞ ከቱሪዝም ጋር በተያያዘ የፍሬት ትራንስፖርት ጋር የተያያዘ የፍሬት ትራንስፖርት ነው። ግን የተወሰነ ካባት ከአንስቶ በላይ ይችላል ያላቸው ከሆኑ ግን ትራንስፖርት በመሰረቱ ለኢትዮጵያውያን ሪዘርቭ የተደረገ ሆኖ እነዚህ ካቢያቶች እነዚህ ካቢያቶች ለውጭ ባለሀብቶችም የተከፈቱበትን ሲናሪዮ አዋጅ አስቀምጠዋል። አዋጅ እና ደንቡ አስቀምጠዋል ማለት ነው። 19ኛ ሜንተናንስ ትልቁ ይሽ ነው። ብዙዎች የኢንቨስትመንት ባለሀብቶች የሚደረሰው ትልቁ ጥያቄ ነው። ከሜንተናንስ እና ከሪፔር ሰርቪስ ጋር ተያያዘ ሙሉ በሙሉ ለኢትዮጵያውያን ሪዘርቭ የተደረገ ሴክተር ነበረ። ግን ሄቪ ማሽነሪስ የፋብሪካዎችን ትልቅ ኢንዱስትሪ ኢኩዊፕመንቶችን ሜንተን ለማድረግ የሚያስችል ሎካል የሆነ ኖሌጅ ካለመኖር ተያይዘው በፊት ብዙ ቻለንጆች ያጋጥሟቸው ከኢንዱስትሪ ፓርኮች አንስተው እስከ ሌሎች ኢንቨስትመንት ዘርፎች። በዚህ ምክንያት በመሰረቱ ሜንተናንስ እና የሪፔር ሰርቪስስ ለኢትዮጵያውያን ወይም ለዶሜስቲክ ባለሀብቶች ሪዘርቭ የተደረገው ነው። እነዚህ ሄቪ ኢኩዊፕመንቶችን የሚመለከት ሜንተናንስ ሰርቪስ መስጠት አገልግሎት አደራጃ ለማድረግ ግን ለውጭ ባለሀብቶችን እንዲከፈትም አዋጁ ፕሮቫይድ አድርጓል እና በዚህ መልኩ ሌሎች ግን ለስ ስትራቴጂክ ናቸው። ፎር ፖለቲካል ሪዝንስ ዊ ወንት ቱ ሜንቴን አሁን ድረስ ሬስቶራንት ሰርቪስስ፣ ሳሎን አገልግሎቶች፣ የኳሪ የብሪክ የብሎክ ማኑፋክቸሪንግ የብሎኬት ማመቻ ጋር የተያዘ እነዚህ እነዚህ ለውጭ ባለሀብቶች በመክፈት አድምና አረጉባ ምንም የሌለ ከሆነ ቀደምስ በነበረበት ሁኔታ ለአገር ውስጥ ባለሀብቶች ብቻ ሪዘርቭ እንደተደረጉ እንዲቀጥሉ ተደርጓል። በሶስተኛ ካታጎሪ ላይ የምናየው የጄቪ ዊዝ ዶሜስቲክ ኢንቨስተርስ ነው። በዶሜስቲክ ኢንቨስተርስ እና በውጭ ባለሀብቶች የሚፈጸሙ ጆይንት ቬንቸሮች የሚመለከቱ ናቸው። በጣም ውስን የሆኑ ዘርፎች ናቸው። እዚህ ላይ የሚገመት የተደረጉት ሰባት የሆኑ ዘርፎች ናቸው። አንዳንዶቹ አሁን ስትራቴጂክ ናቸው፣ አንዳንዶቹ ለስ ስትራቴጂክ ናቸው። እንደ አካውንቲንግ እና ኦዲቲንግ ሰርቪስስ ስቲል ገቨርንመንት ግዛት ሙሉ በሙሉ ሊበራላይዝ ማድረግ አሁን ኢትዮጵያ ዝግጁ አይደለችም። ስለዚህ በጄቪ ከመጡ 9% ብቻ ሪቴል እያደረጉ ኦፕሬት እያደረጉ አዋጁና ደግሞ እንዲፈቅድ አድርጓል። ፍሬት ፎርዋርዲንግ በጣም ስትራቴጂክ የሆነ ዲሲሽን ይሄኛው። እና የሺፒንግ ኤጀንሲ ሰርቪሶች ከተመለከተ ቀደም ሲል ለኢትዮጵያ ብቻ ሪዘርቭ የተደረገ ዶሜስቲክ ባለሀብቶች ለኢትዮጵያ ብቻ ሪዘርቭ የተደረገ ነበር። አሁን ግን የኢትዮጵያውያን ዶሜስቲክ ባለሀብቶች ከውጭ ባለሀብቶች ጋር በ4950 አሬንጅመንት ከመጡ ለውጭ ባለሀብቶች የሚከፈልበት ሲናሪዮ አስቀምጧል ማለት ነው። ዶሜስቲክ ኤር ትራንስፖርት ትልቅ ጥያቄ እና ትልቅ ፑሽ ከኢንዱስትሪ ራሱ ረጅም ጊዜ የመጣበት ሁኔታ አስታውሳለን። በዚህ በመነሳት ኢትዮጵያን ብቻ ተከፍቶ የነበረው ይህ የኢንቨስትመንት ዘርፍ አሁን በዶሜስቲክ ኤር ትራንስፖርት የውጭ ባለሀብት በጆይንት ቬንቸር ሳተፍ አለባለን 49% ስቴኩ ከፍ ሊያደርግ አይችልም እንጂ በ5951 አሬንጅመንት እንዲመጣና ኢንቨስት እንዲያደርግ አዋጁና ደንቡን አስቀምጠዋል ለማለት ነው። እንግዲህ ከሶስቱም ካታጎሪዎች ውጭ ያሉ ማናቸው የኢንቨስትመንት ዘርፎች ሁሉ ለውጭ ባለሀብት የተከፈቱ ናቸው። አሁን ኢንቨስትመንት ሊስት አድርገን መጨረስ አንችልም። ዊናው ዛ ቴክኒካሊ ሁል ጊዜም አዳዲስ የኢንቨስትመንት ሀሳቦችና የኢንቨስትመንት ፕሮፖዛሎች ይመጣሉ። ኤግዞስቲቭ ሊስት ካደረግናቸው ከሶስቱ ካታጎሪዎች ውጭ የሚመጣ ማናቸው የኢንቨስትመንት አዲስ የኢንቨስትመንት አሰራር አት ሳም ፖይንት ወደፊት ቢፈጠር እንኳ አውቶማቲካሊ የኢንቨስትመንት ዘርፍ ለአገር ለውጭ ሀገር ባለሀብቶች ወይም ለኤፍዲአይ ኦፕን እንዲሆን ነው አዋጁ እና ደንቡ ያስቀመጠው ማለት ነው። በሁለተኛ ደረጃ የኢንቨስትመንት ዝቅተኛ የካፒታል መጠን በተመለከተ ከኤፍዲአይ ኤክስፐርት የሚደረገው አማውንትም ቀደም ሲል የነበረው የ100,000 150,000 እና የ150,000 ትሬሽሆልድ ሞር ወርደስ ባለበት ሁኔታ ነው። በጣም ማይነር የሆኑ ለውጦች የተደረጉት ይህ ዝቅተኛ የመነሻ ካፒታል ሳይመድቡ ወደ ኢንቨስትመንት ለመግባት የሚችሉ ባለሀብቶች እነማን ናቸው ወይም በልዩነት የሚስተናገዱት እነማን ናቸው የሚለው ላይ ነው ታች የተቀመጠ ማለት ነው። አንደኛውና በጣም እንደ ኢንሰንቲቭ የሚያየ ነው ነባር ኢንቨስትመንት ኖሮት ትርፉን የፕሮፊቱን ወይም ዲቪደንዱን ሪኢንቨስት ማድረግ ከፈለገ ኢትዮጵያ ውስጥ ተጨማሪ የመነሻ ካፒታል እንዲመድብ አይጠየቅም። ሁለተኛ እና በጣም ኢምፖርታንት የሆነ አዲስ ኢንተርቬንሽን ቅድም ፓንትም ስናገረው እንደነበረው ከአዲሱ
ንግድ ህጋችን መሻሻል ጋር ተያያዘ ኃላፊነቱ የተወሰደ የግል ማህበር ወደ አክሲዮን ትራንስፎርም ሲያደርግ የአክሲዮን አደረጃጀት አምስትና ከዛ በላይ የሆኑ ሰዎች ፕሪሳምፕስ እንደሚያደርግ በዚህ መልኩ ወደ ቦርድ ሊደርሺፕ የሚመጡ የውጭ ባለሀብቶች ቢኖሩ አምስቱንም ሚኒመም ካፒታል ካላስ ያላቸው በስተቀር የመንግስት ባለ ሌላጠሩ ማለት አንችልም። ስፔሲፊሽን የሚኒመም ካፒታልን ሳይመድቡ የገንዘብ ኢንቨስትመንት ግባት የሚችሉበት ሲናሪዮም አስቧል። ሶስተኛው የብራውንፊልድ ኢንቨስትመንትን አኳየር የሚያደርግ ወይም ደግሞ ከኦልሬዲ ካለ ኤግዚስቲንግ ኢንቨስትመንት ላይ አክሲዮን ውስጥ መግባት የሚፈልግ ሌላ የውጭ ባለሀብት ካለ ይሄ ኤግዚስቲንግ ኢንቨስትመንቱ የውጭ ባለሀብት ከሆነ ሆይለር አኳየር የሚመጣው አኩዚሽን ውስጥ ኤንጌጅ የሚያደርገው ባለሀብትም ሚኒመም ካፒታል ሳይመድብ ቀጥታ ወደ ኢትዮጵያ ኢንቨስትመንት ላንድስኬፕ ሊገባ የሚችልበትን እድል ነው ለመፍጠር የሞከረ ነው። የኢንቨስትመንት ፍቃድ የሚያስፈልጋቸው ተስ ቬሪ ኢምፖርታንት ቢኮዝ እንደምታውቁት የፌደራል መንግስት አሬንጅመንት ነው ያለ በኢትዮጵያ መተዋን ይዛት ደግሞ በኢንቨስትመንት አዋጆች በፊተኞችን በአዋጆቹ ክልሎች የሚያስተዳድሯቸው ኢንቨስትመንቶች እንደዚሁም ደግሞ የፌደራል መንግስቱ በተለይ ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን ባይዘ ወይ ኢንቨስትመንት ስናስብ የኢትዮጵያ ኢንቨስትመንት ኮሚሽን ብቻ ኢንቨስትመንት የሚያስተዳድረው ግን በፌደራል ለበልም በተለያየ ደረጃ ኃላፊነት የተሰጣቸው ሌሎች ኢንቨስትመንት አስተዳደር አካላት እንዳሉ ግንዛቤ ውስጥ ሊገባ ይገባል። ኢቨን የፎሬን ኢንቨስትመንት በተመለከተም ኦፍኮርስ በሴክተር ተከፋፍሎ አንዳንዶቹ ኤክስክሉሲቭ የሆነ ጁሪስዲክሽን ተሰጥቷቸዋል በዛ ኮንቴክስት። ስለዚህ ኢንቨስትመንት አስተዳደር ስናስብ የአይሲ ትርጉም ቻንጅ ይችላል እንጂ የአይሲ ምንጭም በፌደራል ለበል ኦፍኮርስ ከነዚህ ከፌደራል በፌደራል የተለያዩ ህጎች ስልጣን ከተሰጣቸው አካላት ውጭ ደግሞ ክልሎች ራሳቸው የሚያስተላልፉት የኢንቨስትመንት ኦፖርቹኒቲ ስናደርግ ግንዛቤ ሊወሰድበት ይገባል። ስለዚህ ይህን ተሻለ ክላሪፋይ ለማድረግ እንደሞከራ የተደረገው በአዲሱ አዋጅ ላይም ቀደም ሲል እንደነበረው የኮሚሽኑ የስልጣን በኮሚሽኑ የስልጣን ክልል ላይ ፎን የሚያደርጉ የኢንቨስትመንት አይነቶች ኤክስክሉሲቭ ሊስት ተደርገዋል። የውጭ ባለሀብቶች የሚመለከት ከውጭ ባለሀብቶች ጋር በቅንጅት በመንግስት ሊሆን ይችላሉ፣ ደግሞ በግል ባለሀብቶች ኢትዮጵያ ባለሀብቶች የሚደረጉ የቅንጅት ኢንቨስትመንቶች ሊሆን ይችላሉ። በሶስተኛ ደረጃ ደግሞ እንደ ሀገር ባለሀብት መቆጠር ኢንቨስት የሚያደርጉ ግን በኢትዮጵያ በትውልድ ኢትዮጵያዊ ያለውን ዜጎች የሚያካሂዷቸው ኢንቨስትመንቶች ትውልድ ኢትዮጵያዊ ያልሆኑ ወይም ኢትዮጵያዊ ያልሆኑ ነገር ግን ስፔሻል ፕሪቪሌጅ ኤዘር በስፔሻል ስምምነት ወይም በሌላ የተሰጣቸው ለምሳሌ ጅቡቲያውያን ምታቁት በተለያየ አሬንጅመንት መንግስት ባደረገው ስምምነት ስፔሻል ፕሪቪሌጅ ተሰጥቷቸዋል። በራስፋፋዊ ኮሚኒቲ ስፔሻል ስታትስ ተሰጥቷቸዋል። እነዚህ የሚያካሂዷቸው ኢንቨስትመንቶች በኢትዮጵያ ኢንቨስትመንት ኮሚሽን አስተዳደር ስር የሚወድቁ ናቸው። ከዛ ውጭ ትውልድ ኢትዮጵያውያን ኦፍኮርስ ሁለቱ ናቸው ሜጀር የሆኑት ካታጎሪዎች። እነዚህ ሁለቱ ካታጎሪዎች የሚያካሂዷቸው የኢንቨስትመንት ስራዎችም በዚህ መልኩ በኢንቨስትመንት ኮሚሽኑ የአስተዳደር ስልጣን ስር የሚወድቁ ናቸው። በጣም ሬር በሆኑ ሰርካምስታንሶች ደግሞ የኢንቨስትመንት ማበረታቻ የሚሰጥበት መስክ ላይ ኢንቨስት የሚያደርጉና ከፌደራል መንግስቱ ላይሰንስ የንግድ ፍቃድ የመውሰድ ግዴታ ፕሪሳፖዝ የሚያደርጉ በኢትዮጵያውያን ወይም በህዝባቶች የሚደረጉ ኢንቨስትመንቶች ካሉ እነዚህም አውቶማቲካሊ በኢትዮጵያ ኢንቨስትመንት ኮሚሽን የአስተዳደር ስልጣን ስር ሊወድቁ ተደርገዋል። አሁን ባለው ሴቲንግ the only thing I can think of is the specialized hospital of impact hospitals ከፌደራል መንግስት ትሬድ ላይሰንሳቸው መውሰድ የሚጠበቅባቸው ከሆኑ አንጻር ኢትዮጵያውያን የሚያካሂዱት ኢንቨስትመንት ቢሆን ኖርማሊ በክልሎች የኢንቨስትመንት አስተዳደር ስር የሚወድቅ ቢሆንም በዚህ አዋጅ ግን በዚህ ሁለት ባህሪያቶች ሲክ የሚያደርገው የኢንቨስትመንት ማበረታቻ ስላለ ከፌደራል መንግስቱ ላይሰንስ እንዲወስድም ሌላ ህግ ኦልሬዲ የደነገገ ስለሆነ የእነዚህ ኢንቨስትመንቶች አስተዳደር በኢትዮጵያ ኢንቨስትመንት ኮሚሽን ስር ይወድቃል። ከነዚህ ውጭ ያለ ሌላ ሁሉ ኢንቨስትመንት ዘሰርች ነው። እዚህ ሶስት አራት ዘርፎች መስቀል ይቻላል። ሌትራሊ በክልል የኢንቨስትመንት አስተዳደር ስር እንዲያደርገው የሚሆነው ነው። ሶስት ሜጀር የሆኑ ኢንቨስትመንት ኤሪያዎች ቅድም ከተቀስባቸው ውጭ የአየር ትራንስፖርት፣ የኤሌክትሪክ ኃይል ማመንጨትና ማስተላለፍና ማስተላለፍ ስራዎች የሚመለከቱ ኢንቨስትመንት፣ እንደዚህም የኮሚኒኬሽን አገልግሎት እነዚህም ኢንሄረንት ማንዴቱ የኢትዮጵያ ኢንቨስትመንት ኮሚሽን ነው። ግን በዴሌጌሽን በእነዚህ ጉዳዮች ላይ ስፔሻል ዘርፍ ላደረገ ሶስት ተቋሞች ፓወሩ ተላልፈዋል። ለአቪዬሽን ባለስልጣን፣ ለኢነርጂ ባለስልጣን እና ለኮሚኒኬሽን ባለስልጣን። ሚኒንግ ዛት ኢንሄረንት ፓወሩ የአይሲ ነው። ነገር ግን አክቹዋል የላይሰንሲንግ ስራ፣ የቁጥጥር ስራ፣ የእድሳት የንግድ ፍቃድ መስጠት ስራ፣ የንግድ ፍቃድ እድሳት ስራዎችን የሚሰሩት ግን እነዚህ ሶስቱ ራሳቸውን የቻሉ ኤጀንሲስ ነው። ስለዚህ የሪፖርት ሪሌሽን ብቻ ነው የሚኖራቸው ማለት ነው። ስለዚህ ከነዚህ ውጭ እነዚህ ማለት ያለ የተገንባተው ደግሞ በማይኒንግ ሴክተር ያለ በማዕድና በመላቸው ነገር
ምርመራን እዚህ ጋር ሪሌት በሆኑ ኢንቨስትመንቶች የሚካሄዱ ማናቸው እንቅስቃሴዎችም ከአይሲ ፐርቪው ውጭ ናቸው። ይሄ ስፔሲፊካል እዚህ የተቋቋመ ሚኒስትሪ መስሪያ ቤት ነው የላይሰንሲንግም የቁጥጥሩ ስራ የሚያካሄደው። ስለዚህ ከአራቱች እና ቅድም ከተጓራጅ ካደረግናቸው ኢንቨስትመንት አስተዳደሮች ውጭ ያለው ሁሉም ኢንቨስትመንቶች በክልል ኢንቨስትመንት አስተዳደር ስር ይወድቃል ማለት ነው። ከነባር ድርጅት ግዢ አሰራር ጋር ይሄ ሞር የፌደራል ኢሹ ነው። ቀደም ሲል ብራውንፊልድ ኢንቨስትመንት ላይ ማንም ሰው ኢንጌጅ ማለት ይችላል፣ የውጭ መላሀብት ኢንጌጅ ማለት ይችላል። የብራውንፊልድ ኢንቨስትመንቱ ለውጭ መላሀብቶች ክፍት መሆኑን አረጋግጠው የተገቢውን የንግድ ፍቃድ ዝውውር ወይም ደግሞ የአክሲዮን ትራንስፈር ስራዎችን እያከናወነ የነበረው የንግድ ሚኒስቴር ነው። በኋላ በሚገልጸው ምክንያት የአንድ ማዕከል አገልግሎትን በሰፊው መሰረታዊ ለውጥ ከተካሄደባቸው ኤሪያዎች አንዱ ነው ማለት ነው። በተያይዘው ግን አሁን እና ከአሁን በኋላ የብራውንፊልድ ኢንቨስትመንት ላይ የሚደረጉ ማናቸውም የኦነርሺፕ ትራንስፈር እንዲሁም የአክሲዮን ትራንስፈር ስራዎችን ከንግድ ሚኒስቴር ኃላፊነት ወጥቶ ወደ ኢትዮጵያ ኢንቨስትመንት ኮሚሽን እንዲዛወር ተደርጓል። ቤዚካሊ ከፌደራል መንግስት ፖይንት ኦፍ ቪው የብራውንፊልድ ኢንቨስትመንትን የሚያስተዳድረው ከዚህ ጋር የተያዙ አገልግሎቶችንም የሚሰጠው በአንድ መስኮት አገልግሎት የኢትዮጵያ ኢንቨስትመንት ኮሚሽን እንዲሆን ተደርጓል ማለት ነው። ከዘመናዊነትን ከማስፈን እንግዲህ ዲጂታል የሆነው ኢራ በፍጥነት ካቻፕ እያደረገ ነው። በኢትዮጵያ ኮንቴክስትን ሞር ሬለቫንት መሆኑ መንግስት ማታጃ ሰጥቶበት ብዙዎች የመንግስት ፕላትፎርሞች ወደ ዲጂታይዜሽን ትራንስፎርም እያደረጉ ነው። ከዛ አንጻር የኢንቨስትመንት ፍቃድን የሚመለከት ማመልከቻ ትራዲሽናሊ ከነበረው ፓራሜትሮች ቦታ ብለን በጽሁፍ ብቻ የነበረው ማመልከቻ ኢንአንቲሲፔሽን ኦፍ አፕላይ ኢን ዘ ፊውቸር በኤሌክትሮኒክስ ማመልከቻዎችን የማመልከቻ ቅጾችን መሙላት የሚቻልበት እና በኤሌክትሮኒክስ ፕላትፎርሞች መልስ የሚያገኝበትን ሲናሪዮ አሰበቡ ሁሉ እንዲቀረጽ ተደርጓል። ከዚህም ጋር ተያይዞ ማንም ኢንቨስት ከፈለገ በጽሁፍ ካልፈለገ ደግሞ በኤሌክትሮኒክ ቅጾችን ሞልቶ የኢንቨስትመንት ፈቃድ ማግኘት የሚችልበት እድል አዋጁ አመቻችቷል። ትራንስፓረንሲ ቅድም በተደጋጋሚ ሳነሳው ከኢንቨስትመንት ፖይንት ኦፍ ቪው ስንመለከት ሁልጊዜ በጣም ክሪቲካል ኢንፎርሜሽን ኢንተርምስ ኦፍ እና ተጠያቂ መሆን መቻል ነው። አንድ አገልግሎት ጥያቄ ታቀርባለህ። የአገልግሎት ጥያቄ ስታቀርብ ከኢንቨስትመንት ፍቃድ ማውጣት ጀምሮ በሂደቱ ያሉ እስከ ኤግዚት ድረስ ያሉ ፕሮሰሶች ላይ ባለሀብቶች ከአገልግሎት ሰጪ የኢንቨስትመንት አስተዳደር አካላት የሚጠይቋቸው ጥያቄዎች እጅግ በጣም ብዙ ናቸው። ሁሌም ምን አይነት ጥያቄዎች ሲኖሩ በምን ታይም ፍሬም ምን መልስ ሊያገኙ ይችላሉ የሚለው የትኛው ህጋችን ላይ ፋይል ያደረገ ስናሪ አልነበረም። ከዚህም ተነስተን ነው በተቻለ መጠን በአዋጁና በደንቡ ላይ ብዙዎቹ አገልግሎቶች ጥያቄ ሲቀርቡ በምን ያህል የታይም ፍሬም መልስ እንዲሰጥ ይገደዳል። ስለት ማተር ኦፍ አድሚኒስትሬቲቭ ዲስክሬሽን አይደለም። ካሁን በኋላ እንደ ማንም የመንግስት ተቋም በአድሚኒስትሬቲቭ ዲስክሬሽን በፈለግነው ታይም ፍሬም አገልግሎት የሚሰጥበትን ሲናሪ ማሰብ የለብንም። ስለዚህ አገልግሎት የሚሰጠው በዚህ ዲፋይን በሆነ ታይም ፍሬም በፍጥነት መሆን መቻል አለበት ከሚለው በመነሳት በደንቡ ላይ እንዲካተት የተደረጉት የኢንቨስትመንት ፍቃድ ጥያቄ ከቀረበም ወዲያው ነው። አልሰጥ ምትል ከሆነ የማሰጥበት ምክንያት ካለም ኦብቪየስሊ አስተዳደር አካሉ መብቱ ነው። ነገር ግን በጽሁፍ ይህንን የሪጀክሽን ዲሲሽን ለኢንቨስተሩ በሶስት የስራ ቀናት ውስጥ ማሳወቅ መቻል አለበት። ሰዛ ወደሚቀጥለው አቨኒው ሄደው ወደሚቀጥለው ሃይራርኪ ሄደው አፒል እንዲያደርግና ውሳኔ እንዲያስቀርብ ስለማስቻል ነው። የኢንቨስትመንት ፍቃድ እድሳትና ለእድሳት የሚያስፈልጉ ቅድመ ሁኔታዎች ላይ መጠነኛ የሆኑ ማሻሻያዎችን ለማድረግ ተሞክሯል። አንዳንዶቹ የኢንቨስትመንት አስተዳደር እንግዲህ ቅድም እንዳልኩት የኢንቨስትመንት ፍቃድ ካወጡ በኋላ ወደ ኦፐሬሽን የማይገቡባቸው ብዙ ሲናሪዎች ማሰብ ይቻላል። ግማሾቹ ከኢንቨስተሩ ከራሱ ጋር የተያዙ ችግሮች ናቸው። ግማሾቹ ደግሞ ከራስ አስተዳደር አካላት ጋር እስከ ክልል የሚያያዝ ነው። እንግዲህ በተለይ ደግሞ ከመሬት አቅርቦት ጋር በተያያዘ ያለውን ቻሌንጅ ሁላቸውም የተረዱት ነው። በዛ ምክንያት ፈቃዱን አውጥቶም ቶሎ ኦፐሬሽን መሆን የሚችልበት እድል የማይፈጥርባቸው አካባቢዎች በጣም ሰፊ ከመሆናቸው ጋር በተያያዘ በዚህ ኮንቴክስት ቀደም ሲል በኢንቨስተሩ ላይ አንኮንዲሽናል የሆነ እርምጃ እንዲወሰድ ያዝ የነበረው አዋጅ ሰማሁን ሻሻል ተደርጓል። ኦፍኮርስ ማክሲመም ታይም ሊሚቱ አሁንም የኢንቨስትመንት ፈቃድ ይዘን መቆየት የሚችለው ሁለት ዓመት ነው። ሁለት ዓመት በኋላ አውቶማቲካሊ ኤክስፓየር ያደርጋል ወይም ኢንቨስትመንት ፈቃዱ ይሰረዛል ይላል። ነገር ግን የኢንቨስትመንት ፍቃዱ መሰረታዊ ባለሀብቶ ወደዛ ያልገባው በራሱ ችግር ነው ወይስ በመንግስት ችግር ነው የሚለውን መመርመር የሚችልበትን ምንም ሊቀርብ አልነበረንም። ስታይመራውን ያንን ፊክስ የሚያደርግ በፕሪንሲፕል ደረጃ የስ በየአመት መታደስ አለበት። ሁለት ዓመት ማክሲመም ነው። በዚህ ሁለት ዓመት ውስጥ ወደ ኦፕሬሽን ማድረግ ይቻላል።
ያለበት የተንጠለጠለ ኢንቨስትመንትን ሊኖረን አይገባም። ነገር ግን ኢንቨስተሩ ሁለት ዓመት ውስጥ ለምሳሌ ሚያስተት ይህንን ክስ እናደርግ ለምሳሌ ትንቁት የነበረው ከሁሉም ባለሀብቶች የውጭ ባለሀብቶችም የቀረው ትልቁ ሮሮ ከመሬት አቅርቦት ጋር በተያያዘ ያለው ቻሌንጅ ነው። ኢንቨስትመንት ተቀራጠተን 6 ዓመት 7 ዓመት 5 ዓመት የሚንከባለን ባለሀብት አለ። እሱን የእንቅስቃሴዎች ጀምሮ ወደ ፍሎ ኦፕሬሽን መግባት ያልቻለበት በጣም በርካታ ያሉ አጋጣሚዎች አሉ። ዋን ወይ እዚህ አገር ብዙ ፋክተሮች ኤክስፕሌን የሚያደርጉትም ክሮስ ኦፍትና ፎከስ የሚያደርገው ከመሬት አቅርቦት አሰራራች ጋር ተያያዘ በዛ ኤሪያ ማቻቻ መሰረት ያደረገው መሰረታዊ ምንድነው? ከኢንቨስትመንት ፈቃድ አውጥተው ወደ ትግበራ ሊጀምሩ ያልቻለ ወደ ትግበራ መግባት ያልቻለው በራሱ ችግር ሳይሆን በመንግስት ሳይካሉ ችግሮች ደግሞ ተያያዘ ከሆነ ኢንቨስትመንት ፈቃዱ እንዳይሰረዝ የሚያደርግ ምክንያት ወይም ጥበቃ በአዋጁ ላይ ለማስገባት ተችሏል ማለት ነው። የኢንቨስትመንት ፈቃድ ማገድ እና መሰረዝ አልቲሜት የሆነ ስችሎች ናቸው። እንግዲህ ፎርማሌስ ቢዝነስ ቀደም ባለው አዋጅም በአሁኑ አዋጅም ላይ በጣም ረለቫንት የሆኑ ፕሮቪዥኖችን ለማስገባት ተሞክሯል። ነገር ግን በዚህ አዋጅና በደንቡ ላይ ለማካት የሞከርነው አንዱ ትልቁ ነገር ኢንቨስትመንት አስተዳደር ስራ ከፍቅደ ስልጣን ወይም ልቅ ሆነ አድሚኒስትሬቲቭ ዲስክሬሽን የጸዳ መሆን መቻል አለበት። ለኦፊሰሮች ብዙ ዲስክሬሽን የሚሰጥ አሰራር ሁሉ ጊዜም ለአቢዩዝ እና ለኮራፕሽን መንገድ የሚከፍተው። ስለዚህ የተቻለ መጠን ኢንቨስትመንት የሚታገድ ከሆነ የሚታገድባቸው ዝርዝር የሆኑ ነገሮች በግልጽ ማስቀመጥ ከእነዚህ ሲናሪዎች ውጭ የማንም ሰው ኢንቨስትመንት ሊታገድ የማይችል መሆኑን የህግ ፕሮቴክሽን መስጠት፣ የሚሰረዝባቸው ሲናሪዎች በተመሳሳይ መልኩ በዝርዝር ማስቀመጥ፣ እንደዚሁም ደግሞ ማንም ሰው እንደዚህ አይነት አስተዳደራዊ እርምጃ የሚወሰድበት ከሆነ ዘ ራይት ሰልፍ ዲፌንስም ሊኖረው ይገባል። የመሰማትና ታሪኩን የማስረዳት ወይ ኬዙን የማስረዳት መብትን ኤክስፕሊሲት ወደ ቋንቋ ሊጠበቅለት ይገባል። ይህ ከቤስት ፕራክቲስ የወሰናቸው ስታንዳርዶች መሰረት አድርገን በአዋጅ ላይ ኢንከርኬት ለማድረግ ሙከራ ተደርጓል። የኢንቨስትመንት ማገድ ቢፈልግ የትኛው የኢንቨስትመንት አስተዳደር አካል በቀደም አዋጅ ላይ በምን ምክንያት ነው? በጣም ብሮድ የሆነ ፕሮቪዥን አዋጅ ደንብና መመሪያ ከጣሰ ነው የሚለው። አዋጅ ደንብና መመሪያ ያስቡት እንግዲህ ስንት ኢንስትሩመንቶች ይክን ፑል ኤኒቲንግ ነው። እሱም በሙሉ አስቀርተን ያደረግነው አሁን ኢንቨስትመንት ሳስፐንድ የሚደረገው እነዚህ ሰርቶ ነገሮች ስለተገኝ ነው። እሱ ብቻ አይደለም፣ የኢንቨስትመንት ማገድ እርምጃ የሚወሰድበት ከሆነ ማንም ሰው ደግሞ መጀመሪያ የመደመጥ መብቱ ኖቲስ ተሰጥቶት በጽሁፍ ኤክስፕሌን አርክ ዩር ኢንተንዲንግ ቱ ዱ ይሄና ይሄ፣ ስለዚህ ይሄን እርምጃ ያ ላይ እስከማድረጋቸው በፊት ራስን ኤክስፕሌን አርክ ተብሎ ያንን እድል ካገኘ በኋላ ያቀረበው ማስረጃ ወይም ማብራሪያ በቂ ሁሉ ያልተገኘ ከሆነ ብቻ ነው ወደ ኔክስት የሚሄደው። በዚህ መልኩ አንድ ኦፖርቹኒቲ ይፈጠራል ማለት ነው። ከአድሚኒስትሬቲቭ ኦፊሰሩ ዲስክሬሽን ባለፈ እያንዳንዱ ባለሀብት ይሄ ፕሮሲጅራል ሴፍ ጋርድስ ናቸው። በጣም ሲኒ ይመስላል ግን በጣም ኢምፖርታንት ናቸው። ምክንያቱም ዲስክሬሽንን ያስቀራሉ አንደኛ ነገር፣ ሁለተኛ የኢንቨስትመንት አስተዳደር አካሉ ሪዲንግ አባውት ፋክትስ ኦን ዘ ግራውንድ የተሳሳተ ቢሆንስ ኤክስፕላኔሽን ሲመጣ ነው መልስ ማውጣት ሲችል ነው የዛኔ ትክክለኛ ሪያሊቲ ለመረዳት የምንችለው። እና የሚያቀርበውን ኤክስፕላኔሽን መሰረት አድርገን ፕሮባብሊ የኢንቨስትመንት ሳስፔንሽን ዲሲሽኑን ልንተወም እንችላለን። የሪቮኬሽን ወይም የመሰረት ዲሲሽኑን ልንተወም እንችላለን። ያ ሲናሪዮ አሰብኩ ግልጽ የሆነ የፕሮሲጀራል ሴፍጋርድ ለኖቲስ መስጫ እና ኤክስፕላኔሽን ለማቅረቢያ የሚያስችሉ አሰራሮችን ፕሮቫይድ ለማድረግ ሞክረናል። መሰረዝ ኤክስትሪም የሆነ ፕሮሲጀር ነው፣ አድሚኒስትሬቲቭ አክሽን ነው። እነሳች ምክንያቱም ከተሰረዘ ማመለሻ የሆነ ነው። እስከ መሰረዝ ባለበት የኢንቨስትመንት ፐርሚቱ የያዘው ሰው ኢንቨስት ያደረገው የሄደበት የደከመበት ረጅም የሆነ ፕሮሰስ ሊኖር ይችላል። ከተሰረዘ በኋላ ሪኢንስቴት ለማድረግ የሚችልበት እድል የሌለ ከመሆን አንጻር ኢንቨስትመንት የሚሰረዝባቸው ግራውንዶች በጣም ውስን እና በጣም ኤክስፕሊሲት ለማድረግ ተሞክረዋል። ሰውዛት እነዚህ ሲናሪዎች ሲፈጠሩ ብቻ ነው አንድ ባለሀብት የኢንቨስትመንት ፈቃድ የሚሰረዝበት የሚለውን ግልጽ የሆነ ኮሚኒኬሽን ለማቅረብ ሞክረዋል። በተመሳሳይ መልኩ የሚሰረዝበት ከሆነም የመሰማት መብት መጠበቅ መቻል አለበት። እንደዚህ አይነት አድሚኒስትሬቲቭ አክሽን ሊወሰድብህ ነው በዚህና በዚህ ምክንያት። ስለዚህ ዲፈንድ ማድረግ ትችል ከሆነ ዲፈንድ ማታረቅ ከሆነ ዘን ዝስ አማውንት ኦፍ ታይም ወይ ፔሪድ ኦፍ ታይም ዘን ወደ ሪቮኬሽን እንገባለን የሚለው ቋንቋ ኮሚኒኬት ከተደረገ በኋላ ኖቲስ ከተሰጠ በኋላ እንደ ፍርድ ቤት ክስ ያደረገው ሁኔታ ላይ ከዛ በኋላ ብቻ ነው አክሽን የሚወሰድበት ነው። እንደምታዩትም በእርግጥ አንድ የተሰረዘ በኋላ መመለሻ ያለው አንዱና ኢሚዲየት የሆነ ኮንስኮንሱ አንድ ባለሀብት የኢንቨስትመንት ፈቃድ ከተሰረዘበት ብዙ የኢንቨስትመንት ኢንሰንቲቭ ኦልሬዲ አግኝቶ ሊሆን ይችላል፣ ጥቅም ላይ ሆኖ ሊሆን ይችላል። ከተሰረዘ
ኢንሰንቲቮች በሙሉ እንዲመልስም ይገደዳል እና በጣም ሃርሽ የሆነ ኮንስኮንሶች ያሉት ከመሆን አንጻር ሜዥር ኢምፖስ ከመደረጉ በፊት ብዙ ፕሮሲጀራል ሴፍጋርዶችን ፕሮቫይድ የሚያደርግ የአዋጅ አደረጃጀት ነው አሁን ለማስቀመጥ የተሞከረው። ማበረታቻዎችን በአንድ ወስጥ ለኢትዮጵያ ገቢዎች ሚኒስትር ለጉብ ኮሚሽን ወይም ለሚመለከተው ያንን ዲስፐንስ ላልተደረገው አካል የመመለስ ግዴታ አለበት። አስተዳደራዊ ሽግግር በጣም አንዳንድ ጊዜ እንደምታውቁት ከኢንቨስትመንት ኢንሰንቲቭ ጋር ተያያዘ ብዙ አቢዞች ይፈጠራሉ፣ ብዙ ወንጀሎች ይፈጠራሉ። ስለዚህ በአስተዳደር የመመለስ ኃላፊነት በወንጀል ያለን የተጠያቂነት ስራ ከኢንቨስተሩ አንጻር አያስቀረውም። በወንጀል የሚጠየቅበት ሰርካምስታንስ ራሱ ኢንጌጅ አልተገኘም፣ አኮርዲንግ ይጠየቃል ለማለት ነው። ከዚህ ጋር የተያያዘችው የኢንቨስትመንት ፈቃድ እንግዲህ ከክልልና ከፌዴራል መንግስቱ ግንኙነት ጋር በተያያዘ ሁሉም ኢሹ የሚሆነው የኢንቨስትመንት ፈቃድ ፈቃዱን ከሰጠው መስሪያ ቤት ወይም አካል ውጭ በማናቸው ሌላ አካል ሊታገድም ሊሰረዝባቸው የክልል ኢንስቲትዩሽን የሰጣቸው ዲስፐንሴሽንስ ስራውት ፕሮሰስ በክልሉ አድሚኒስትር የሚደረጉት በፌዴራል መንግስቱ የትኛውም አካል የአይስን ጨምሮ የተሰጠ ማናቸው የኢንቨስትመንት ፐርሚት የሚያግደው ዲፋክቶም ዴጂዮን የሆነቱ ነው። ኦፍኮርስ አንዳንድ ጊዜ ኢንቨስትመንት ፐርሚቱን ይዘው መሬት ላይ በተጨባጭ ኢንቨስትመንት ኦፕሬት የሚያደርግበት ሲናሪዮ ክልሎች ሊፈጥሩ ይችላሉ። ሊትራሊ ኢንዳይሬክት የሆነ ሳስፔንሽን ወይም ኢንዳይሬክት የሆነ ሪቮኬሽን ነው የሚሆነው። የዚህኛው ሀይላንድ ሚደር ዋናት ወይም የአይሲ የሰጠውን የአይሲ ብቻ ነው። ኮሚኒኬሽን ኦቶሪቲ የሰጠውን ላይሰንስ ኮሚኒኬሽን ኦቶሪቲ ብቻ ነው ሳስፐንድም ሪቮክ ያደርግ የሚችለው። ማይኒንግ ሚኒስትሪ የሰጠው ማናቸው አይነት ላይሰንስ ማይኒንግ ሚኒስትሪ ብቻ ነው ሳስፔንድም ሪቮክ ማድረግ የሚችለው። ክልሎች አማራጋችን ቫይስ ፕሬዚዳንት ላይ ራውንድ ይሰራል። ይህም በአዋጁ ላይ ሃይላይት ሊደረግ ይችላል። ተሞክሮ ከኢንቨስትመንት ማበረታቻ ጋር ተያያዘ ካይንድ ኦፍ ሜጀር ቼንጅ የምንለው ቀደም ሲል የኢትዮጵያ ኢንቨስትመንት ቦርድ ስቲል ቬሪ ኢምፖርታንት ኦፊስ ሆኖ የቀጠለው ሪኦርጋናይዝ ተደርጓል። ፕራይም ሚኒስትር የሚመራ ትልቅ ኢንስቲትዩሽን ነው። በፖሊሲ ጉዳዮች አሁንም ትልቁ ሊድ የሆነ ኢንስቲትዩሽን ነው። ነገር ግን ከነበሩት ፓወሮች አንዱ እንዲቀነስ ተደርጓል። በኢንቨስትመንት ጉዳዮች ላይ የኢንቨስትመንት ማበረታቻ ላይ የመወሰን ስልጣን ቀደም ሲል በነበረው አዋጅ የተሰጡት እና በአዋጆቹ ማሻሻያ ተሰጥቶት የነበረው አንዱ የኢንቨስትመንት ማበረታቻዎችን መወሰን ነው። ፈርዋቴን ሬዝ መንግስት አሁን በኢንቨስትመንት ማበረታቻዎች ላይ የመወሰን ስልጣን ከኢአይሲ / ኢአይቢ ወጥቶ ለካውንስል ኦፍ ሚኒስትርስ ሲሰጥ ስለተባለ የካውንስል ኦፍ ሚኒስትርስ ኦልሬዲ አዲስ ድራፍት እያዘጋጀ ነው። የትኛው ኢንቨስትመንት ምን አይነት ማበረታቻ በምን ያህል መጠን ይሰጠው የሚለው አዲስ ስትራክቸር እየሰሩ በዛ መንገድ የሚፈጸም ይሆናል። የቦርድ ፓወር ግን ስማው ሪዲዩስድ ሆኗል ለማለት ነው። የውጭ ሀገር ዜጎችን መቅጠር ቨሪ ሴንሲቲቭ የሆነ ቶፒክ ነው ነው ዛት ምክንያቱም የኢትዮጵያ የራሷ የደበማ ፕሮጀክት ለማድረግ ፈልጋለች። አትሴንታይም ደግሞ ኢንቨስትመንት ለመሳብ ስንነሳሳ ደግሞ ኢንቨስትመንት ላንድስኬፕ አትራክቲ ለማድረግ የምንጠቀምባቸው የኢንሰንቲቭ ቱሎች አንዱና ዋናው የውጭ ባለሙያዎችን መቅጠር የሚችሉበትን ሊበራል የሆነ ሊጋል ወይም ሬጉላቶሪ ፍሬምወርክን ማዘጋጀት ነው። ስለዚህ ኦል አባውት ባላንሲንግ ሌበር ማርኬት የተከላከለው ኢትዮጵያውያን እና ዘሴም ታይም ደግሞ ኢንቨስትመንቶቹ የሚፈልጉትን የውጭ ባለሀብት ኳሊፋይ ወይም ባለሙያ እንዲያመጡ የሚያስችሉበትን የተቀላጠፈ አሰራር ነው የሚመስሉት የሚለውን ሁለቱን በሚዛን ያስቀመጠ አዲስ አፕሮች ነው ለማስቀመጥ የሞከረው። በመርህ ደረጃ በከፍተኛ ማኔጅመንት በተቆጣጣሪነት በስልጣየነትና ቴክኒካል በሆኑ ሌሎች ዘርፎች የውጭ ባለሀብቶች የውጭ ስኪል የሆነ ሌበር ወይም ጠቅላላ ሌበር ነው የማምጣት መብት ተሰጥቷቸዋል። በማኔጅመንት አንጻር ኢንፋክት አንሊሚትድ ሆነ ራይት ማኔጅመንት ዲፋይን አድርገነዋል። ስለዚህ 30-40 ሰው እያመጣ ይሄ ማኔጅመንት ነው እናሳጭ ወርክ ፐርሚት ስጡን እያለም የኢትዮጵያ ሊበር ማርኬት እንዳያጥለቀልቁት ማኔጅመንት የሚባሉት እነዚህ ናቸው። በእነዚህ ኤሪያዎች ኳሊፋይ እንዲሆኑ በእነዚህ ኤሪያዎች ላይ እንዲሰማሩ የምትፈልጓቸውን ሰዎች ቤዚካሊ ሲኦ፣ ዴፒቲዎቹ፣ የፋይናንሻል ኦፊሰር ዴፒቲው፣ የኦፕሬሽናል ኦፊሰር እንደዚሁም ዴፒቲው እና የቦርድ ቼርማን እነዚህ ናቸው ማኔጅመንት የሚባሉት። እነዚህ ሰዎች የሚያገኙት ወርክ ፐርሚትም አንኮንዲሽናሊ ሪኒው የሚደረግበትን ስርዓት ህጉ አስቀምጠዋል። ከማኔጅመንት ውጭ ያለው ትልቁ ችግር ምክንያቱም ሰው ለባት ባላንስ ነው ብለ እንዳልኳቸው ለማኔጅመንት ከማኔጅመንት ውጭ ያለው ግን ስኪል የሆነ ሌበር በሰፊው ብዙዎቹ የውጭ ባለሀብቶች ማስመጣት ይፈልጋሉ። በዚህ ሲናሪዮ የሚፈቀደው ምንድን ነው? በመርህ ደረጃ አሁንም ማንኛውም ባለሀብት በየትኛው የስራ መደብ ላይ አስፈላጊ ተገቢ ነው ብሎ የሚያስበውን የውጭ ሌበር
ማስመጣት ይችላል፣ ግን በቁጥር የተወሰነ ነው። እንደዚሁም ደግሞ ኮንዲሽኖች አታጭራሉ። በመጀመሪያ ዓመት አስመጣለህ፣ ነገር ግን ኢሚዲየትሊ እነዚህ የውጭ ኤክስፓት ኢምፕሎይስ በኢትዮጵያውያን የሚተኩበትን ሲናሪዮ ወይም ስርዓትን ማደራጀትና ይህን የሚገዛ ግልጽ የሆነ ፕሮሲጀር ማስቀመጥ የዚህ አዋጅ ተስፋት ሊደረጉ በአዋጅ ላይ ሊደረግ የተደረገውም የመጀመሪያ ዓመት ትቀጥራለህ፣ ነገር ግን ኢሚዲየትሊ ይህንን የውጭ ኤምፕሎይ የሚተካ ኢትዮጵያዊ ሳይድ ባይ ሳይድ መቅጠር እና ማሰልጠን፣ ከዛ በኋላ በአመት በሁለት ዓመት በሶስት ዓመት ዲፐንዲንግ ኦን ፔስ ኦፍ ትራንስፈር ኦፍ ኖሌጅ ኤንድ ቴክኖሎጂ እነዚህ የውጭ ኤምፕሎይስ በኢትዮጵያውያን የሚተኩበትን አስገዳጅ ሁኔታ ነው። ማክሲመም ሮለ ለሶስት ዓመት ነው ለውጭ ኤምፕሎይስ የሚሰጠው የወር ፐርሚት። በዛ የታይም ፍሬም አንዳንዶች በአንደኛ ዓመት ተከቶች ይችላሉ፣ አንዳንዶች ዲፐንዲንግ ኦን ዊች ዘርፍ እየተናገር እንዳለ፣ አንዳንዶች ግን በሶስት ዓመት ታይም ፍሬም ውስጥ የሚያልቅ ሊሆን ይችላል። ይሄ የስኪል ትራንስፈሩ የኖሌጅ ትራንስፈሩ ፔሱ የተለያየ ሊሆን ይችላል፣ ዲፐንዲንግ በእያንዳንዱ ሴክተር። ከዚህ ጋር ተያያዘ አይ ቲንክ እንደምታውቁት ለሁላችሁም ባለፈው ወር ውስጥ አዲስ ዳይሬክቲቭ ኢአይሲ ደቨሎፕ እያደረገ ነው። አዋጅና ደግሞ ላይ የተቀመጡት ምልከታዎችን ሞር አርቲኩሌት የሚያደርግ በዲቴል ጋር የሚያደርግ ለሁሉም የሪጅን ኢንቨስትመንት ኮሚሽኖች ኮፒ ኦፍ አዲሱ የወርክ ፐርሚት ዳይሬክቲቭ ልከን ነበር። አንፎርችኔት ከማናቸው ምንም ኮመንት አልተቀበልንም። ከፕራይቬት ተቀበለናል፣ ከፌደራል መንግስት ሬለቫንት ሆኑ ስቴክሆልደሮች ተቀበለናል። ሪጅናል ኢንቨስትመንት ኮሚሽኖች ግን ጉዳ ቢን ማች ኢንትረስቲንግ ወሰቱ ነው። የእናንተን ኢንሳይድ ብናየው በጣም ኢንትረስቲንግ ነበረ። በዳይሬክቲቭ ላይ ያላቸውን ኮመንት ለሁሉም ኮሚሽኖች ልከ ነበር። ከሁሉም ከማንም ክልል ኢንፋክት ምንም አይነት ኮመንት አልመጣም። ቤዚክ ጅስቱ ትሩ ላይ የተቀመጠው ዳይሬክቲቭ ነው የተቀመጠው። ምክንያቱም ከምናውቃቸው ፖለቲካዊ ሴንስቲቭ የሆነ ነገር ነው። ኦሎች ባላንስ የኢትዮጵያ የስራውን ማርኬት የጆብ ማርኬቱ ለኢትዮጵያ ሬዘር ለማድረግ መጣ መቻል አለብን። አዘ ሴም ታይም ደግሞ ኢንቨስትመንት ፋሲሊቲ ማድረግ ስናስብ እንደ ኢንሴንቲቭ ከምናስባቸው ትሎች አንዱ ነው። ዋናው ለየውጭ ባለሀብቶች የውጭ ማግበያ የሚገጥበትን የተሻለ ላክስ የሆነ ኢንቫይሮመንት መፍጠር ነው። ስለዚህ ሰሆነ ባላንሲንግ ነው እና በትግበራ የመጨረሻ ባለሀብቶች ስቅሳለው በትግበራ ኢምፖፕሬሲ ወደ ኢምፕሊመንቴሽን ፌዝ ከገባ በኋላ ኢንቨስትመንት በኤክስፓት ኤምፕሎይስም ወርክ ፐርሚት እንዲሰጥለት የሚያቀርበው ጥያቄ እስከ ምን ያህል ነው? ምን አይነት ኮንዲሽኖች ሳታች ያደርጋል የሚለውን ሳምሃው ሳይንቲፊክ ሆነ ወርዶ ለመመለስ ሙከራ ተደርጓል። አስር ከቀጠርክ አስር ኤክስፓት ኤምፕሎይ ከቀጠር ከአስር በተስል መቶ ኢትዮጵያ መቀጠር መቻል አለብን። መቶ ኢትዮጵያ ከቀጠርክ መቶ ኤክስፓት ኤምፕሎይ ከቀጠርክ አንድ ሺህ ኢትዮጵያዊ መቅጠር መቻል። ስለዚህ ከኢትዮጵያውያን ወይም ለኢትዮጵያውያን ከሚፈጥሩ የስራ እድሎች ጋር ኮይን ጆይን በማድረግ ኤዘር ኢንካሬጅ ወይ ዲስካሬጅ አድርጓል። ኒት ለሲዝ ነው አይቀጥርም። ነገር ግን ክሪቲካል የሆኑ ማሶቹን በዚህ መልኩ ያዘና ኤክስፓት ኢምፕሎይ ሰርቪስ እንጠቀማለሁ ባልክ በማናቸውም ሲናሪዮ ደግሞ ኮረስፖንዲንግ የሆነ ናምበር ኦፍ ኢትዮጵያንስ 10% እንድትቀጥር ግዴታ በሚትል መልኩ ነው እንዲደራጅ የተደረገው። ዛት ወይ ዊ ትራይ ቱ ሜንቴን ይሄ ቅድም ያልኳችሁን በሁለቱ መካከል ያለውን ባላንስ ለመጠበቅ ነው የሞከር ነው። የአንድ ማዕከል አገልግሎት ቦዝ በሪጅናል ኮንቴክስትም በፌደራል ኮንቴክስትም በጣም ፕሮብለማቲክ ሰርቪስ ነው። ኢንፋክት ከጊዜ ወደ ጊዜ እያደገ ኢቮልቭ እያደረገ የመጣው አገልግሎት በዘርፍም በቁጥሩም ብዛት ማለት ነው የአንድ ማዕከል አገልግሎት ነው። በኢንዱስትሪ ፓርኮች አዋጅ ላይ በጣም ሰፊ የሆነ ፓወሮች ነው ኢትዮጵያ ኢንቨስትመንት ኮሚሽን ተሰጥቷል። ኤክስፐሪመንቱ በጣም ኢንትረስቲንግ ነበረ። ሰው ያን ሪፕሊኬት የሚያደርጉ አዲሱ አዋጅ ላይ ብዙ የፌደራል መንግስት አካላት ኦን የሚያደርጓቸው ማግኘቶች ወደ አንድ መስኮት አገልግሎት ለማምጣት ሙከራ ተደረገ። ሆል ፖይ ባለሀብቶች በተቻለ መጠን በአንድ መስኮት ዙሪያ ሁሉም ረለማንት የሆኑ ኢንትሪ ፌዝ ላይ ኦፕሬሽን ፌዝ ላይ ና ኤግዚት ፌዝ ላይ ያሉት አገልግሎቶች ማግኘት የሚችሉበት ሲናሪዮ ወደ አሰራር ለመፍጠር በማሰብ ነው። በዚህ አዋጅ ላይ ከተደረጉት ሜጀር የሆኑ ቶች አንዱ ነው አለው። እነዚህ ስልጣኖችን በተቻለ መጠን ለአንድ ኤሪያ መሰብሰብ ነው። እንግዲህ ከኢንቨስትመንት ጋር ከኢንቨስትመንት ወይም ከኢንቨስተሮች ጋር በተያያዘ የሚሰጡ አገልግሎቶች በኢትዮጵያ ኢንቨስትመንት ኮሚሽን ተጀምሮ የሚያውቁ አይደሉም። አንዳንዶቹ የንግድና ኢንዱስትሪ ሚኒስትር የሚመለከቱ ሰፊ የሆኑ ማንዴቶች አሉ። ለምሳሌ ለንግድና ኢንዱስትሪ ሚኒስትር በአዋጅ የተሰጡ መብቶች ናቸው። አንዳንዶቹ የኮንስትራክሽን ሚኒስትር የሚመለከቱ መብቶች ሊሆን ይችላሉ። አንዳንዶቹ ከካስተምስ ጋር የሚያያዙ በካስተምስ አዋጅ ላይ ሌላ አካል የተሰጡ ሪስፖንሲቢሊቲስ ናቸው።
ከዚህ አንፃር የተደረገው ምንድነው? ያን ሶታልሞት 450 ባለሀብቶችን እያንግላታ መስጠትችልበት ሲናሪ ያደረገው ለቻ መጠን እያንዳንዱ ከመመስረቻ ጽሁፎች ከመተዳደሪያ ደንቦች ማሻሻል ዘባለ ተያዘ ሊሆን ይችላል። ከንግድ ፍቃድ ማውጣት ጋር ተያዘ ሊሆን ይችላል። ማደስ፣ ማገድ፣ መሰረዝ ጋር ተያዘ ሊሆን ይችላል። ከስራ ፈቃድ መስጠት ኢንሄረንት ማንዴቱ የምታውቁት የሚኒስትሪ ኦፍ ሌበር ሶሻል አፌርስ ነው። ነገር ግን ባለሀብቱ እዚህ በኢንቨስትመንት ላይሰንስን ያስተናግድ ነው። እንደገና ለሰራተኞች ይሄድና ከሚኒስትሪ ኦፍ ሌበር ሶሻል አፌርስ አገልግሎት አገኛል። አራትና አምስት መስሪያ ቤቶች ላይ የሚሯሯጥበት ሲናሪዮ ይመስል ከአንድ ማዕከል አገልግሎት ሎጂክ ጋር የማይሄድ ስለሆነ እንደተደረገ ሲያዋጅ አብዛኞቹ በተለያዩ ሚኒስትሪ መስሪያ ቤቶች በአዋጅ የተሰጡ ፓወሮችን ወደ አንስስቦ ማምጣትና ኢአይሲ ደሌጌትድ የሆነ ፋንክሽን ወይም ፓወሮችን እንዲኖረው ማድረግ ገሚሶችን በፊትም ነበረ አሁን ላይ የተሰጡ ናቸው። አሁን ግን ኤክስፓንድ ላይ ሆነ። ስለዚህ ሆል ሳይክል ከኢንትሪ ጀምሮ ኢንቨስትመንት ፐርሚት ካወጣበት ሞመንት ጀምሮ ኤግዚት እስከሚያደርጉበት ታይም ያሉት ለምሳሌ ከወር ፐርሚት ጋር የተያዙ አገልግሎት ከኢንቨስትመንት ፐርሚት ጋር ከንግድ ፍቃድ አሰጣት ጋር የተያዙ አገልግሎቶች በሙሉ በኢአይሲ እንዲሰጡ ይደረጋሉ ማለት ነው። በኢአይሲ በራሱ ኦፊሰሮች ደሌጌትድ የሆነ ፋንክሽን ማለት ነው። በተለይ ሊደረጉ የማይችሉ ፓወሮችም አሉ። ቢኮዝ በኮምፕሌክስ ኔቸር ያላቸው ከመሆኑ አንጻር በጣም ልዩ እውቀት ነው የሚጠይቅ ወይም ሴንሲቲቪቲ ያላቸው ከመሆኑ አንጻር አንዱና ዋናው የግብር ከፋይ መለያወጡ መስጠት ኢሹ ማለት አይሲ ደሌጌሽን ሊሰጠ የሚችለው ፓወር ስለማይሆን በዴስክ አገልግሎት ሲል አይሲ ላይ የሚሰጡ ነው አዋጅ የተደነገገው። የግንባታ ፈቃድ የኮንስትራክሽን ፐርሚት ኮምፕሌክስ የሆነ ፕሮሰስ ኮምፕሌክስ የሆነ ኖሌጅ ከመሆኑ አንጻር ይህንን ለራስ ብታደርገው ያንን ደሊቨር ማድረግ የሚያስችል እውቀት ያለው ኦፊስ ስለሚሆን ይህም በዴስክ ረለቫንት የሆነ ኦፊስ መጥተዋል ወ ሲሰጡ የመኖሪያ ፈቃድ እንደዚሁ የኤንቫይሮንመንታል ኢምፓክት አሰስመንት የሚመለክቱ በተመሳሳይ መልኩ ለኢነር ማንዴት ሆን ያልተሆኑ መጥቶ አገልግሎት የሚሰጡ በኤአይሲ ደሌጌት ሳይደረግ በዴስክ ኤአይሲ ሰርቪስ እንዲሰጡ ለማድረግ ተሞክሯል። ግሪቫንስ ጋር በተያያዘ ትልቁ ሜጀር ኢንተርቬንሽን እንግዲህ ቅሬታ የኢንቨስትመንት አስተዳደር ላይ ስናስብ ባለሀብቶች ቅሬታ የሚያቀርቡባቸው ጉዳዮች እጅግ በጣም ሰፊ ናቸው። ነገር ግን ቅሬታው የሚስተናገድበት ግልጽ የሆነ ስርዓት ግን የለም። በቀደም አዋጅ ላይም የተመለከቱት በጣም ውስን የሆኑ ፕሮቪዥኖች በቂ አይደሉም። ኮምፕሬንሲቭ የሆነ ፓኬጅ ያስፈልጋል። መቼ፣ እንዴት፣ ለማን ቅሬታ የምታቀርበው፣ ምን ያህል ጊዜ ነው መልስ የምጠብቀው፣ ከዛ በኋላ ለማን ይግባኝ የምትለው፣ ከዛ ቀጥለ ደግሞ ወደ ሌሎች ተቋሞች ጉዳይን የምትወስደው እንዴት ነው የሚለው በተመለከተ ምንም የሚናገረው ነገር ስላልነበረም በዚህ አዋጅ ላይ በጣም ኮምፕረንሲቭ ሊያደርስ ከተደረጉ ሾች አንዱ በኢንቨስተሮች የሚያጋጥሟቸው ቅሬታዎች ጋር በተያያዘ እንዴት እና ለማን ነው የሚያቀርቡት፣ ምን አይነት መልስ ስት ያደርጋል፣ ከተማ ስኬላ ለማለት ነው ለመመለስ ሙከራ ተደርጓል። በዚህ ኮንቴክስት ትልቁ ኢንተርቬንሽን የምንለው አንዱና ዋናው እንግዲህ ከኢአይሲ ከራሱ በሚሰጣቸው ውሳኔዎች ቅሬታ ሊያቀርቡ ይችላሉ። በተናረድ ዘን ኢአይሲ ያለው እንትን ኤግዞስት አድርገው ወደ ኤአይ የሚሄዱበት ሲናሪዮ አለ። ነገር ግን ከኢንቨስትመንት ጋር ተያያዘ ብዙዎች ያስተዳደሩ ከዚህ የሚመጡት ኤአይሲ ብቻ አይደለም። ሌሎች የመንግስት አካላት የሚወስኗቸው ውሳኔዎች፣ ለምሳሌ ካስተምስ ቤት የሚወስነው ውሳኔ፣ ኢንቨስትመንት ክሪፕ ለማድረግ ፊት ሊሆን ይችላል። የኢንቫይሮንመንታል ኤጀንሲ የሚወስነው ውሳኔ፣ የካስተምስ ፕሮቴክሽን ኤጀንሲ የሚወስነው ውሳኔ ኢንቨስትመንት ክሪፕ ለማድረግ ኢኳል የሆነ ኢፌክት አላቸው። ስለዚህ እነዚህ አካላት እንደዚህ አይነት ውሳኔዎችን አስተዳደራዊ ውሳኔዎችን ሲወስኑ እንዴት አድርገህ ነው ቻሌንጅ የምታደርገው? ለማንስ ነው ቻሌንጅ የምታደርገው? በምን አቨኒስ ነው ወደ ኢንቨስትመንት ቦርዱ የምትደርሰው የሚለውን የሚመልስ ሆነ የተደራጀ ቤዚካሊ ወደ ኤአይሲ ጥያቄ እንድታቀርብ ኤአይሲም አፕሮፕሬት ሶሉሽን ፕሮቫይድ ማድረግ የሚችልበትን እድል የሚሰጥ ላተራል የሆነ ግንኙነት ስለሆነ ስግድ ትሪኪ ነው እንደምታውቁት። ምክንያቱም ኤአይሲም አንድ የፌደራል መንግስት ኤጀንሲ ነው። ኢንቫይሮንመንታል ፕሮቴክሽን ኤጀንሲ ለምሳሌ አንድ ራሱ የቻለ በአዋጅ የተቋቋመ ኤጀንሲ ነው። አንዱ አንዱ ማዘዝ አይችልም ቀጥታ። ቢኮዝ ኦፍ ይሄ አዋጅ ግን ከዛ ኤጀንሲ ዲሲሽንስ አፌክትድ የሆነ ሜጀር ማናቸውም ሰው ወደ ኤአይሲ እንዲመጣና ጉዳዩን እንዲያቀርብ ጉዳዩ እንዲታይለት በኤአይሲ ውሳኔ ካልረካም በኤአይሲ አቨኒው ወደ ኢትዮጵያ ኢንቨስትመንት ቦርድ ፕራይም ሚኒስትሩ ራሱ በሚመራው ተቋም አቤት የሚልበትን እድል ነው የተፈጠረለት። ከክልልም ፕሮፖዝ አድርገን ነበር ባይዘው። ምክንያቱም ብዙዎች አስተዳደር በደሎች በክልል የተለያዩ የአስተዳደር መዋቅሮች በሚሰጡ ውሳኔዎች አፌክት ስለሚሆኑ፣ ነገር ግን ከክልል በቀጥታ ወደ ፌዴራል ኤጀንሲ አቤት ማለት የሚችልበትን ሃይራርኪ ፕሮቫይድ ማድረግ ራሱን የቻለ የአይጂአር ኢሹ ያስነሳል።
ህገ መንግስታዊነት እሺ ያስነሳል ስለተባለ ነው የቀረው እንጂ in terms of creating a unified and comprehensive and grievance handling mechanism ከየትኛው አቅጣጫ ቢመጣ ቅሬታ በአንድ አቨኒው ሪዞልቭ ይደረግበት እንደዚህ ማሰብ would have been more interesting experience አሁን ማለት ግን ከአይሲ ቅሬታ ማቅረብ ይቻላል እንደዚሁም ከሌላ ፌደራል ኤጀንሲ ውሳኔም ተመሳሳይ ቅሬታ ለማቅረብ የሚቻልበት ሲናሪዮ ያሰበ የመጨረሻ ሁለት ስላይዶች ናቸው አንዱና ትልቁ ኢንተርቬንሽን በዚህ አዋጅ የምንለው ኤአይሲ እና የሪጅናል ኢንቨስትመንት ኮሚሽኖች የሚኖራቸው ነው ዛሬ አመታን የሁለት እየተገናኘን ችግሮቻችን እያወራን እቅዶችን እያወጣን ቴንታቲቭ የሆኑ ሪዞሉሽኖችን ፕሮቫይድ እያደረግን የሚሄድበት አሰራር ባለፉት አመታት ተግባራዊ ሲደረግ የቆየ ስትራክቸር የሆነ ግንኙነት የለም። ስትራክቸር የሆነ ግንኙነት ለማካሄድ የሚያስችል ኃላፊነትን ዲፋይን የሚያደርግ ሮል ዲፋይን የሚያደርግ እንደዚሁም ሪጅናል ኢንቨስትመንት ኮሚሽንስ ያላቸውን ሮል ማግኒፋይ የሚያደርግ ምንም አይነት አሰራርም እንደዚሁም ይሄ ይመስላል። በዚህ አዋጅ ላይ እንዲካተቱ ከተደረጉ ነጥቦች አንዱና ዋናው በኤአይሲ እና በሪጅናል ኢንቨስትመንት ኮሚሽን መካከል የሚኖረው ግንኙነት ምን ይመስላል? ለዚህም ሁለቱም ተገናኝተው የራሳቸውን ግንኙነት የሚገዛ ዝርዝር የሆነ ማለት እንዲያወጡ አንደኛ፣ ሁለተኛ ደግሞ አብዛኞቹ የሪጅናል ኢንቨስትመንት ኮሚሽንስ አት ዘ ኤንድ ኦፍ ዘ ዴይ ዴይ አር ባክስቶፖች ናቸው። ኦብቪየስሊ ማናቸው የፌደራል መንግስቱ ኮሚሽን ተሯሩጦ የሚያመጣቸው ኢንቨስትመንቶች የሚያምር ክልል ላይ የአፍተር ኬር ሰርቪሶቹ በዋናነት ፕሮቫይድ የሚደረጉትም በክልል ሲቪል ነው። ስለዚህ ክልሎች ተቀባይ ብቻ ሳይሆኑ ኢን ፕሮዳክቱ ላይ ከመጀመሪያም ጀምሮ ከኢንቨስትመንት ፕሮሞሽን ጀምሮ እንደዚሁም ከኢንቨስትመንት ጋር ተያያዘ የሚያጋጥሙ ችግሮችን አት ኤርሊ ስቴጅ ከኤአይሲ ጋር በጣም ኢንተርትዋይንድ የሆነ ኢንስቲቱሽናል ኢምበድመንት በኤአይሲ ውስጥ መኖራቸው የሚፈቱበት ስርዓት ማሰብ ያስፈልጋል ብሎ አዋጅ ላይ ይሄ ሁለቱም ነው። ከኢንቨስትመንት ፕሮሞሽን ጋር ተያያዘ ምክንያቱም ኢንቨስትመንት ፕሮሞሽን እስካሁን ያለው እንደምታውቁት ለኤአይሲ ሪፖርት ያደርጋል ክልሎች ያላቸው ፖቴንሻል፣ ኤአይሲ የራሱ የኢንቨስትመንት ፕሮሞሽን ስትራቴጂ ይሰጣል ፕሮሞት ያደርጋል ከዛ በኋላ ወደ ክልሎች ይመራል። ያ መቅረት አለበት። ፕሮአክቲቭ የሆነ ሮል ሊኖራቸው ይገባል። ከኢንቨስትመንት ፕሮሞሽን ጋራ በጋራ ማካሄድ የሚችሉበትን የህግ መሰረት ፕሮቫይድ አደረገ አንደኛ ነው። ሁለተኛ የፕሪኢንቨስትመንትና ፖስት ኢንቨስትመንት ላይ ያሉት ብዙዎቹ የኢንቨስትመንት መሰናክሎች አሁን በስማ ብለው በስልክና በደብዳቤ የተካሄደ ነው። ለማፍተር ጌስሳችን ነው። ከዛ ባለፈው አንድ ስቴት ብለት ሄደን እያንዳንዱ የሪጅናል ኢንቨስትመንት ኮሚሽን ኢንስቲቱሽናል ፕሬዘንስ ቢኖረው ምን ችግር አለበት? ልክ እንደ ቢሮ ማለት ነው። ውዝን ዘ ኤአይሲ ሲስተም ኖሮት ከዛ ክልል ጋር በተያያዘ ማናቸውም አይነት አስተዳደራዊ ክሎች ሲያጋጥሙ በፕሪ ኢምፕሊመንቴሽንም በፖስት ኢምፕሊመንቴሽን ፌዝም ኢሚዲየትሊ ኮንታክት ፐርሰን የሚሆን ሁልጊዜ ወደ ኮሚሽነሩ ከመደወል ሁልጊዜ ወደ ርዕሰ መስተዳድር ከመደወል በአርሊ ፌዝ ታክ ሊደረጉ የሚችሉ ጉዳዮች አንድ የሚያደርግ ትልቅ ኦፊሰር ወይም ባለስልጣን ውዝን ለኢትዮጵያ ኢንቨስትመንት ኮሚሽን ኢምበድድ የሆነ ፕሬዘንስ ኢንስቲቱሽናል ፕሬዘንስ እንዲኖራቸው አዲስ አዋጅ ላይ ተፈቅዷል። በዚህም የዚህም ኦብቪየስ የሆነ ኮንስኮንስ ምንድን ነው? ኤአይሲ በደብዳቤ እና በስልክ የሚያደርጋቸው ወይም የሚያደርጋቸው ኮሚኒኬሽኖችን ማሳጠር እያንዳንዱ ክልል የሚወልቁ ማናቸው አይነት ኢሹ ማናቸው አጋጣሚ ሲፈጠርም ኢሚዲየትሊ የኮንታክት ፐርሰን ቢ ቻርጅ ኦፍ ዛት ሲቹዌሽን አንድን ለማድረግ መልሶችን ለማቀበል እንደዚሁም ደግሞ ተገቢ የሆኑ እርምጃዎችን በመውሰድ አንጻር ስራዎችን እንዲሰራ የሚችልበት እድል ነው እንዲፈጠር የተደረገው። የኢንቨስትመንት ቦርድ ለፍሎ ላይ መጨረሻው ስላይድ ከፌደራል መንግስት እና የክልል መስተዳድሮች የኢንቨስትመንት ጉባኤ የሚባለው አዲስ ኢንስቲቱሽን ማስተዋወቅ እንደተመለከተ አዋጅ ላይ ነገሮች ይናገር። እንግዲህ ቅድም ላልኩት ብዙዎቹ ኢሹዎች ፕሮባብሊ with good efforts of the ethiopian investment commission and regional counterpart ሊፈቱ ይችላሉ። ቅድም ባልኩት ኢንስቲቱሽናል ፕሬዘንስ ያላቸው ከሆነ ጉድ ወርኪንግ ግንኙነት ያላቸው ከሆነ ሁለቱ ተቋም በሚፈጥሩት ሲነርጂ እና ሃርመኒ አብዛኞቹ ኢንቨስትመንት ጋር በተለይ ደግሞ ፖስት ኢንቨስትመንት ጋር ተያያዘ የሚነሱ ችግሮችን ሪዞልቭ ማድረግ የምንችልባቸው ሲናሪዎች አሉ። ግን አሁን በተጨባጭ ሀገራችን ውስጥ እያለ ነው እያየ ነው ያለው ሲቹዌሽን ግን ከሁለት ኮሚሽኖች በላይ የሆኑ ጉዳዮች ናቸው። ብዙዎቹ ጉዳዮች በክልሎችና በፌደራል መንግስቱ የቀጥታ ግንኙነት ወይ ቀጥታ የሚነጋገሩበት ፕላትፎርም የአይጂአር ፕላትፎርም የኢንተር ጋቨርንመንታል ሪሌሽንስን የሚገዛ ፕላትፎርም የሌለ ከመሆኑ ኦፍኮርስ አዋጅ መግብር ያወጣ ነው ሁላችን እንደምታውቁት የአይጂአር ራሱ ከመሆኑ ጋር በተያያዘ ክልሉን በቀጥታ የፌደራል መንግስቱ የሚያዝበት የፌደራል መንግስቱ እንደዚህ እንደዚህ አይነት ጉዳዮች ላይ እየተፈጸሙ ነው። ከደህንነት ጋራ ከጥበቃ ጋራ ከኢንቨስትመንት በኢንቨስትመንቶች አንጻር ሊከፈል ስለሚገባው ኮምፐንሴሽን ለምሳሌ ወይም የድጋፍ አሰራሮች ጋር በተያያዘ ላይሰንስ ያደረገው የኢትዮጵያ ኢንቨስትመንት ኮሚሽን ይሁን እንጂ አዘ ኢንድ ኦፍ ዘ ዴይ ኦፕሬት ያደረጉት ክልል ላይ ነው።
ማን ሪስፖንሲቢሊቲ አለበት? ምን አካውንታብሊቲ አለበት? ሁለታችን በመካከላችን ያለው ግንኙነት ውስጥ በምን አይነት መስመር፣ በምን አይነት ፕሮሲጀሮች ነው መገዛት ያለበት፣ በምን አይነት ህጎች ነው መገዛት ያለበት የሚለውን ነገር የሚመልስ በፖለቲካል አሰራሩ ሊመለስ ይችላል። ፖለቲክስ ሲስተም አይደለም። ሲስተም ማስቀመጥ መቻል አለበት።